አሰላሙ አለይኩም ወራህመቱላህ። ዘካተል ፍጥር በገንዘብ ማውጣት፣ አስቀድሞ ማውጣት፣ እንደገና ደግሞ በሀገሩ የተለያዩ የእህል አይነቶች አሉ፣ ከየትኛው ነው የምናወጣው የሚለውና የመሰሉትን እንመልከት። በመጀመሪያ ደረጃ ነቢያችን ሰለላሁ አለይሂ ወሰለም ዘካተል ፍጥር ሲያወጡ የነበረው በምንድን ነው? ነቢያችን ሰለላሁ አለይሂ ወሰለም ዘካተል ፍጥር ሲያወጡ የነበረው ከእህል ነው። ምክንያቱም ዘካተል ፍጥር ረመዳን ጾም ግዴታ የሆነ በሁለተኛው ሂጅራ ዓመት ነው። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ዘካተል ፍጥር ማውጣት ጀመሩ። ሐዲሶቹ ሁሉ የሚያመላክቱት ፈረደ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዘካተል ፍጥሪ ሳዕን ይልና የምግብ አይነቶች። አቡ ሰዒድ አልኹድሪ ደግሞ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ዘካተል ፍጥር ስናወጣ የነበረው በእህል ነው፣ ከሚበላ ነገር ነው አሉ። በጣም ጥሩ። ነቢ ዘካተል ፍጥር ሲያወጡ የነበረው ከእህል ነው። ሰሃቦች ሲያወጡ የነበረው እንደዛ ነው። ሌሎችም ሰለፎች ሁሉንም መዝሃቦች ብንመለከት ዘካተል ፈጠር አውጡ የሚሉት በምንድን ነው? በእህል ነው። እሺ። ነገር ግን አቡ ሐኒፋ ረሂመሁላሁ ተዓላ አንድ ሰው ከተቸገረ በገንዘብ ቢሰጥ ችግር የለውም ማለት፣ በእህል መስጠቱ የሆነ ሰበብ ካለ ማለት ነው። ሌሎች ግን አይሆንም ነው የሚሉት። እብን ዑሰይሚን በዚህ ዙሪያም ተጠይቀው አው ዑለማዎቹ እንደዛ ብሎት ያወጣ ሰው ምንም የለበትም ነው የሚሉት። ወላሁ አለም። ነገር ግን ማውጣት ያለብን በእህል ነው። እሺ፣ ስንት ነው ማወጣው? 3 ኪሎ የሳውዲ የዑለሞች መደበኛ ቋሚ ማለት ነው ኮሚቴ 3 ኪሎ አርጉት፣ ከነ ጥንቃቄው ኪላፍ ያለው ስለሆነ አንዳንዶቹ 2 ኪሎ ከምናምን ይላሉ፣ አንዳንዶቹ 200 ኪሎ ከ400 ግራም፣ አንዳንዶቹ 2 ኪሎ ተኩል፣ አንዳንዶቹ 2 ኪሎ ከ600፣ አንዳንዶቹ ከ800 ግራም፣ የተለያየ ነገር ስላለ ከዚህ ኪላፍ ለመውጣት 3 ኪሎ አርጉ፣ ትርፍ እንኳን ቢኖረው ሰደቃ ይሆንላችኋል ብለዋል። እሺ 3 ኪሎ እንያዝ። በየትም ሀገር በየትኛውም ሀገር ኢትዮጵያ ይሁን ኢትዮጵያ በተለያዩ ከተሞች 3 ኪሎ አውጣ። ከዚህ መልከው እሺ፣ እኔ ስንት ነው 3 ኪሎ የመግዛት የሚችል ላክ፣ ትርፍ ከላክ ጀዛከላ ኸይር ጀዛኪላሁ ኸይረን ሰደቃ ይሆንላችኋል። ከየትም ሀገር? አዎ ከየትም ሀገር 3 ኪሎ መግዛት የሚችል ወደ ሀገር ላኩ። ከሀገር የምታወጣው እሺ፣ ባለውበት ሀገር ባወጣ ነው የሚሻለው ወይንስ ሀገር ቤት መላክ? አይ የሚሻለው በጾምክበት ሀገር ማውጣቱ ነው። ነገር ግን ምክንያት ካለ ወደ ሀገር ቤት ለመላክ ላክ። ለምሳሌ የምሰጠው ሰው የለም፣ አይመቸኝም፣ እና የተለያዩ ምክንያቶች ይቀርባሉ። ላኩ፣ ችግር የለውም፣ አላህ ይቀበላችሁ። እና በዚህ አይነት ስለዚህ በገንዘብ የሰጠስ እንዴት ይሆናል? በገንዘብ አትስጡ፣ በገንዘብ አትስጡ። ምክንያቱም የነቢይ ሰለላሁ ዐለይሂ ወሰለም ሰሒህ ሱና በምንድን ነው? በእህል ነውና ሼር አድርጉ። ብዙ ወንድሞች እህቶቻችን ስለማያውቁ እናሳወቃቸው፣ እናስረዳቸው። ሼር አድርጉ። ዳዋ እንደ ፒስ ላይክና ፎሎ አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ይቀበላችሁ።